ያለፈበት ያገደመበት ይወጣ ይወረደበትን አንስተን ዘርዝረን እንዝለቅ ብንል ለራሳችንም ዳገት ነው የሚሆንብን። ነፍስ ይማር። ቀጥለን የአዲስ አበባ ባህል እና ኪነ ጥበባት ቢሮን በመወከል ሰርጸ ፍሬስ ባህት በአክብሮት ወደዚህ መጥቶ መልእክት ያስተላልፍልን ዘንድ ጋብዛለሁ። ላይ 2001 ዓመተ ምህረት ላይ ታላቁን ድምጻዊ ጥላሁን ገሰሰን ለመሰናበት ነብይ መኮንን ወደ መድረክ ወጥቶ ነበር እና ንግግር ሲያደርግ ብዙ ጊዜ ታላቅ የሚለውን ቃል ለብዙ ሰዎች በወል እንተቀመውና አላግባብ ይነትባል ቃል በቃል አይደለም ተክሰው ይነትብና እንዴ እንደ ጥላሁን ያለ ታላቅ ሰው ሲያልፍ ደግሞ እሱኑ ቃል ታላቅ ብለን ስናመጣው ዋጋ ያንስበታል ምን እንደምንል ለዚህ ቀን ይቸግራል የምትል ቃል ተናግሮ ነበር። በዛሬ እሱን ታላቅ የሆነ ትልቅ ባለቅኔ ጋዜጠኛ ሁለገብ ጸሐፊ የፈጠራ ሰው በዛ ላይ ደግሞ ብዙም ካልተለመደው ከተፈጥሮ ሳይንስ ወደ ስነ ጽሑፍ ወደ ስነ ውበት ስነ ጥበብ የመጣ ታላቅ ሊቅን በእንዲህ አይነት ቅለት ላይ ስንሰናበት ታላቅ የሚለው ቃል እውነትም እሱ እንዳለው ነጥቦ እናገኘዋለን። የምር ግን ነቢይ ታላቅ ታላቅ የስነ ጽሑፍ ሰው ነው። ከጸጋዬ በኋላ የተገኘ ታላቅ ባለቅኔም ወደዚህ ዘመን የቅኔን የአማርኛ ቅኔን ያሸጋገረ ድልድይ የሆነ ደግሞ የወጣቶቹን መድረክ በደንብ የተዳፈረ ያስተማረ አርአያ የሆነ ታላቅ መምህርም ጭምር ነው ማለት ይቻላል። መምህርነት ሁልጊዜ በአደባባይ ማን ነው በክፍል ውስጥ ብቻ አይደለም፣ በአደባባይ አርአያነቱን አሳይቷል። የሱና የዘመነኞቹ ቦታ ሌላ ነው። ነብይ ግን የወጣቶቹን አምባ በጣም ይወደዋል። ነፍሱ ወጣት ነች ብዬ አምናለሁ። እስከመጨረሻዎቹ ለታት ድረስ ወጣቶቹ ባዘጋጇቸው መድረኮች በመጽሐፍ ምረቃዎቻቸው ላይ እየተገኘ የራሱንም የነሱንም ቅኔዎች አበረታቷል አወድሷል። በህይወት ታሪኩ ላይ እንደተገለጸው ነው የያ ዘመን ትውልድ የነባብ የሰርቤት ዝታ የህቡእ ትግል እሱ ሲተርከው ሌላ ነው። የትረካ አቅሙ ባንደበትም በብዕርም የተሳካለት ሰው ነው። ከዚህ ሁሉ በላይ በየትኛው የጽሑፍ መስክ ነው አልጻፈም ልንል የምንችለው ነብይን? ከከባዱ ቅኔ እስከ ተውኔት ድርሰት ድረስ በሁሉም ዘርፎች ውስጥ ጽሑፎቹን አበርክቷል። ሁለገብ ነው የሚባለውም በዛ የተነሳ ነው። ዛሬ እሱ የተሸነፈበትን ሞት ታላላቆቹ እነ ጸጋዬ እነ ጥላሁን ሲሸነፉበት መዋስዕት የሚያካክል ግጥም ጽፏል። መዋስዕት በቅዱስ ያሬድ ድርሰት ውስጥ ሁላችሁ እንደምታውቁት ከዚህ ዓለም በሞት የተለዩ ሰዎችን እግዚአብሔርን በማመስገን ግን የነፍሳቱን ደግሞ ክብር በሚጠብቅ መልኩ መሰናበቻ ድርሰት ነው። ሬኩዊም ይባላል። በሌላው ዓለም ስራ ውስጥ ሬኩዊምዝ ጽፏል ብዬ ነው የማምነው። እንደውም አንዳንዴ ብዕሩ ላክ ይላል። ሞትን በሱ ልክ የተፈላሰፈበት በሱ ልክስ ፊት ለፊት የሞገተ አለ ወይ ብዬ አስባለሁ አንዳንዴ። ነቢይ በጣም ግዙፍ ሰው ነው። ዛሬ ህልፈቱን በድንገት ሰምታችሁ ሁላችሁ እዚህ ተገኝታችኋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ እንዲሁም የአዲስ አበባ ከተማ አስተዳደር እጅግ የጠለቀ ሀዘን እንደተሰማው በዚህ አጋጣሚ መግለጽ ወዳለሁ። የሚገባውን ያክል ክብርም ባይሆን ከጥቂት ዓመታት ቀደም ብሎ ቅድም በህይወት ታሪኩ የተጠቀሰውን ነቢይ በአገሩ ይከበራል የሚለው ትልቅ የተዘጋጀለት የእሱ የማመስገኛ መድረክ ላይ የከተማ አስተዳደሩ መጠነኛ ምስጋናውን የሚያጅብ ስጦታ ሰጥቷል።
ከዛ በላይ ግን ለነብይ ትልቅ ብዙ ነገር ይገባው ነበር በያምናለሁ። ከዚህም በኋላ መከተል መቻል ያለበት ይሄው መልካም ስጦታና የሱን ስራዎች ወደፊት ያልታተሙ ስራዎች በጣም ይበዛሉ። ቀደም ለምሳሌ ዳቪንቺ ኮድ የዳን ብራውን ትርጉም ስራዎች በተከታታይ ጋዜጣው ላይ ወጡ እንጂ አልታተሙ በመድበል መልክ በመጻፍ የታተሙ አይደሉም። እንደነዚህ አይነት ስራዎችን የጉዞ ማስታወሻዎችን የማሳተም ተግባራት መከተል መቻል አለባቸው። የሰው ልጅ በስራው ሞትን ያሸንፋል። እኔ ነብይ ሞትን በትልልቅ ስራዎቹ በነስውር ስፌት አሸንፋል ብዬ አምናለሁኝ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለልጆቹ በአጠቃላይ ለሁላችንም መጽናናትን እንመኛለን። በጣም አመሰግናለሁ።